tecino, ciò che è disegno, se ti smetto ከአንደኛ እስከ ስምንተኛ ያሉት ማለት ነው። እስከ ስምንተኛ ያሉት ተማሪዎች 322 ወንዶች እና 334 ሴቶች ናቸው። በድምሩ 656 ተማሪዎች ከአንደኛ እስከ ስምንተኛ ያሉት ማለት ነው። ታች ህጻናት ደግሞ ወደ 411 ህጻናት ታችኛው ክፍል ይማራሉ። የሁለቱም በግቢ ውስጥ 167 ተማሪዎች ናቸው ይማሩት። ከነዚህ ተማሪዎቻችን የሚያስተምሩ መምህራን በአንድ የደረጃ በዚህኛው 9 የዲግሪ መምህራን እና 12 የዲፕሎማ መምህራን በድምሩ 21 መምህራን አሉ። በአንድ ክፍል ውስጥ 40 ተማሪ ለመቀበል ነበር ያቀርነው። በአሁኑ ሰዓት ግሬድ ከአንድ እስከ ስምንት ያሉት 41 ተማሪዎች በአንድ ክፍል ደረጃ ተማሪ ጥናቻችን ተማሪ እንቀበላለን ብለን 51 ተማሪ ክፍል ተማሪ ትምህርታችን መጽሐፍት እንደዚሁ ተማሪዎቻችን ከዚህ በፊት ትልቅ የመጽሐፍት ንግድ ትምህርት ቤቶች የአዲስ አበባ ራሱ የአዲስ አበባ ክልል መንግስት አሳትሞ ለተማሪው ላይ ይሸጥ በአዲስ አበባ ደረጃ። በዚህ ክልል እንደዚህ አይነት ነገር ስላልተለመደ የግል ትምህርት ቤቶች የእኛንም ጭምር የመጽሐፍ ችግር ነበረባቸው። ክልል ዘንድሮ በተወሰነ ደረጃ በተለይ በሁለተኛ ሳይክል ላይ ከአምስት ከስምንት ባለው ላይ የመንግስት ድጋፍ ተደርጎልን በአሁኑ ሰዓት ከአምስት ከስምንት ባለው ተማሪዎቻችን መጽሐፍት አንድ ለአንድ ደርሷል። ከአንድ እስከ አራተኛ ያሉ ተማሪዎች ላይ ትንሽ አንድ ለሁለት አካባቢ ሬሾ ደርሷል የመጽሐፍ ማለት ነው። እና በአንድ ክፍል ውስጥ መምህር ተማሪ ትምህርታችን ደግሞ በአንድ ደረጃ ላይ አንድ መምህር ለ31 ተማሪ ሪሾ ማለት። ስለዚህ በሀገራችን ውስጥ ወይም በኢትዮጵያ ከተቀመጠ ስታንዳርድ የእኛ ትምህርት ቤት ስታንዳርድ ስናይ በመምህር ተማሪ ትምህርታ ቢሆን በክፍል ተማሪ ትምህርታ እንዲሁም ከመምህራን ኳሊፊኬሽን አኳያ በአንደኛ ደረጃ 9 ዲግሪ መምህር መኖር ማለት 50% በዲግሪ መምህራን ነው የሚሰጠው ማለት ይቻላል ከ21 መምህራን መካከል። እና ስታንዳርዱ በተሻለ መጠን እያሟላ የሄደ ነው። በአሁኑ ሰዓት በተወሰነ ደረጃ የመጽሐፍት ለሁሉም አለመዳረስ በስተቀር ሌላ ችግር የለብንም ማለት ነው ከኳሊቲ አኳያ። እና ተማሪዎቻችንም ጊዜ በየወሩ ወርሃዊ ፈተና ትሰጣቸዋለን፣ ወርሃዊ ፈተናቸው ይጠናቀራል። ደረጃ ይወጣለታል ፈተናዎቻቸው። በየክፍሉ ከአንደኛ እስከ ሶስተኛ የወጡ ቶፕ 5 እነማን እንደሆኑ ከአናሊሲስ ይሰራል። ክፍሎችን እርስ በርስ እናወዳድራለን፣ የትኛው ክፍል ጥሩ ውጤት አመጣ ምናምን ብለን። በዚህ መሰረት ባለፈው በ2006 በምንሰራቸው ስራዎች በከተማው ካሉ 6 የግል ትምህርት ቤቶች የእኛ ትምህርት ቤት አንደኛ ወጥቷል ተብሎ ይህንን ማስረጃ ተሰጥቷል። እና አባታችን መሻቸው የማልና ትምህርት ቤቱ ሲያቋቁሙት ያው በትንሽ ነገር ነው የተነሳው። 100-200 በማይሞሉ ተማሪዎች ነው የጀመሩት። እቅዳቸው እንግዲህ እሳቸው በዚህ ማየት ባይችሉም እንዳጋጠመ ሆኖ እዚህ ግቢ ያለው መምህር በጠቅላላ መምህርም አስተዳደር ሰራተኞችም በተለይ ወላጅ ቦርድ ትምህርት ቦርድም አሉ። አባዚ ሰብሳቢ ናቸው። ልጆች ከወላጆች ከተማሪዎች ወላጆች የተመረጡ አሉ። ትምህርት ቤቱን ወደፊት ከፍተኛ ውጤት የሚያመጡ ተማሪዎች ማፍራት እንዲቻል ወደ ትምህርት ቤት ጊዜያቸውን መስዋዕት በማድረግ በተለይ ቦርድ አባላት በተጠሩ ሰዓት እየመጡ በፕሮግራም እየተሰበሰቡ የተማሪዎች ውጤት ይገመግማሉ። የተማሪዎች ውጤት ከፍተኛ እንዲሆን ጥረት ይደረጋል። ወላጆች ይሰበሰባሉ። ወላጆች የሚሰበሰቡበት ሰዓት የተማሪዎቻቸው ውጤት በየሰሚስተሩ ምን እንደሚመስል ይገለጽላቸዋል። እና በአጠቃላይ
እንግዲህ ስለ ሂደቱ በየጊዜው የተሻሻለ ያልተማሉ ነገሮችም የተማሉ እንትን እያለ የሚል ነው። እንግዲህ ሁሉ ነገር ማልተናል ባለንም ያው ተወሰኑ የላይብረሪ መጽሐፍቶች ያለመማለት አለ። ላቦራቶሪዎችም በንሰን በነ የመሳሰሉ ነገሮች ኬሚካሎች እጥረት ያሉ ነገሮች አሉ። ማዕከል ተሽሜዶች በመምህራን ይዞት ምግብት ሲያስተምሩ በመረጃማ አስደግፎ ማስተማር እንዲችሉ የቲቺንግ ኤድ ማዘገኛ ቦታው ራሱ እጥረት አለ። እሱ አሁን የማይደባ ትንሽ ነው ያሉ አፈር ቤት ነው፣ ጠባብ ነው፣ ለስራ ምቹ አይደለም። እነዚህ ችግሮች ያሉትን በተረፈ ከሌሎች ትምህርት ቤቶች ጋር ሲነጻጸር በተሻለ ኮንዲሽን ላይ ያለው፣ ግን ያልተሟሉ ነገሮች አሉ ማለት ይቻላል። በቀን ወደፊት ማማለት ያሉበት ነገሮች አሉ። ትምህርት ቤቶችን ይመስላል እንግዲህ ቅድም በመግቢያችን ያመለከት ነው ያስፈተናቸው። በክልል ፈተና ሁለት ጊዜ ነው ያስፈተነው። ሁለቱም ጊዜ ያው ሙሉ በሙሉ የተፈተኑ ተማሪዎች ያልፋል። መወልቅ ተማሪ አይኖርም። ለዚህም ነው የተሻለ ነው ትምህርት ቤቱ የምስክርነት እንትን ያገኘ ነው ማለት ነው። እና ተማሪዎችም ውጤታቸው ማን ነው ከፍተኛ ሀያ ቺበሮችም ከአጠቃላይ ተማሪ ስንት ፐርሰንቶቻቸው ናቸው እዚህ ጋር ያሉት? ሚዲየም ላይ ያሉት ስንት ፐርሰንት ነው ይላል። ቢሎ አቬሬጅ ያመጡትን በየጊዜው እንትን እያል ለልጆቹ እየገለጽ ከዛ ወደዚህ እንዲሻሻሉ። ያው ነፃ ትምህርትም የተወሰኑ ሁለት ተማሪዎች በጣም ሀያኪ በሊሆኑ ተማሪዎች ያለ ክፍያ እንዲማሉ ሁሉ ይደረጋል። በዚህ መልኩ ተማሪዎች ያንን እድል ለማግኘት በጣም እንዲሽቀዳደሙ እነዚህ ስራዎች ናቸው የሚሰሩት። አቅም የሌላቸው ተማሪዎችም እንደዚህ ሁለት ሶስት እና ከሶስት በላይ የሚያስተምሩ ላይ ይችላሉ። አንዱ ተማሪዎቻቸው አንዱ ተማሪ ከወራዊ ክፍያ በነፃ እንዲማር ይደረጋል። የስታፍ ልጆች በግማሽ ክፍያ ለማር ይደረጋል። እዚህ ግቢ ከጽዳት ሰራተኛ ጀምሮ እስከ መምህራን ድረስ የራሳቸው ልጆች ካላቸው በግማሽ ክፍያ እንዲማር የማበረታታ ይሰራል። እና እነዚህ እንቅስቃሴዎች ነው ያሉት። ቃለትን ያሰማለን።